መሪነት ጸጋ ነው ብያለሁ ግን ስለዚህ ቤተ ክርስቲያን ማን ነው መሪ መሆን የሚችለው? መሪ መሆን የሚችለው እግዚአብሔር ለመሪነት የጠራው ሰው ነው። አንዱ አሁን በእኛ ኮንቴክስት ብናየው መሪነት የምርጫ ጉዳይ ሆነ። አሁን በእኛ የተኛውም ሞንጎላን ቸርቻት ጋር ቢትሄዱ ልክ እንደማንም ዓለማዊ ቮት በቡድን ተራይቶ ነው ሰው የሚመርጡት። ሰውየው ጸጋው ይኖረው፣ ሰውየው ይዳን፣ ጌታን እውቀት ይኖረው፣ እግዚአብሔርን ይወቅ አይወቅ፣ ሽማግሌ እንኳን ሽማግሌ ተራ ሽማግሌ ለመሆን በቡድን ተራይተን ነው የሚመራው። ግን የቤተ ክርስቲያን አመራር መጀመሪያ ጸጋ ነው። ጸጋ ደግሞ ከምን ይጀምራል? ከመዳን ይጀምራል። መጽሐፍ ቅዱስ ሰውን በሶስት ይከፍለዋል። ጴጥሮስ ማለት ጳውሎስ ምን እያለ ነው? ተፈጥሯዊ ሰው፣ ስጋዊ ሰው፣ መንፈሳዊ ሰው። መንፈሳዊ ሰው በሌላ ቋንቋ የዳነ ሰው የምንለው ነው፣ ክርስቶስን የሚመስል የምንለው ነው። ደቀ መዛሙርት ማለት እሱ ነው። ግን አሁን የሚበዛው ማን ነው? የሚበዛው ስጋዊ ሰው ይበዛል ቤተ እምነት አካባቢ። ከዛም አልፎ ተፈጥሯዊ ሰዎችም አሉ። ቸርች መሪ ደረጃ ያሉ ማን ነው? ሰው የቸርች መሪ አንደኛ መንፈሳዊ ሰው የሆነ የዳን የምንለው ክርስቶስን በህይወቱ የሚገልጥ ክርስቶስን የሚያሳይ ስለ ክርስቶስ የሚያወራ ሳይሆን በኖረው ሰዎች እያዩት ይሄ ሰው እውነትም ክርስቲያን። አሁን አንድ አባባል አለ፣ ጴንጤ ካልቀረ የድሮ ጴንጤ ይላሉ ዓለማውያን። ይለዩናል ማለት ነው። በመልካችን አይደለም፣ በድርጊታችን በተግባራችን ይለየናሉ። የዛ አይነት ሰው መሪ መሆን አለበት። የቤተክርስቲያን መሪ ደግሞ አሽገር ነው፣ የጋራ ጣቢ ነው። በፍቅር ነው የሚያሸንፈው። እየለመነ እያግባባ ነው የሚያመጣው። ዓለማዊ መሪ ግን ፖሊስ አለው፣ እምቢ ካልክ ያሳስራል። ፍርድ ቤት አለው፣ ወህኒ ቤት ይከትሃል፣ ይገላልም። ስለዚህ ይፈራል። ልዩነቱ ይሄ ነው። የቤተክርስቲያን መሪ የሚመራው ለአገልግል ብሎ ነው የሚመራው። ይህንን ሰዎች ለእግዚአብሔር ለጌታ ኢየሱስ ልጆች ላድርጋቸው፣ ወደ መንግስት ላስገባቸው፣ የምድሩን በረከት ይብሉ ያብሉ፣ ለበረከት ይሁኑ የተባለው የተሰጠው ለአባታችን ለአብርሃም ያንን ነገር ነው የሚሰሩ። ይህን ለማድረግ ሰዎች ወደ እሱ የመጡት በፍላጎታቸው ነው። በፍላጎት የመጣውን ሰው አትገርፈው፣ አታስረው። ማሰሪያ መንገድ የለም፣ መገርፋ መንገድም የለም። ከበድ የሚያደርገው ይሄ ነው መንፈሳዊ መሪነት። ስለዚህ መንፈሳዊ መሪ ምን ማለት ነው? እንደዚህ ሞቶ ሰዎችን የሚያሻግር ነው። ዓለማዊ መሪ ግን ገሎ የሚከብር ነው። ዓለማዊ መሪ አይታችሁ እንደሆነ ምንጣፍ ለጠፍላቸዋል አይደለም? መኪናቸውም ልዩ ነው፣ ቤታቸውም ልዩ ነው። ይጠበቃሉ፣ መከላከያ አላቸው። ያ ስትነካበት ይገላል፣ እስከ መግደሉ ይሄዳል። እና ልዩነታቸው በዚህ ይለያል። የቸርች መሪ ከበድ የሚያሰኘው በፍላጎታቸው ነው የመጡት። በፍቅር ነው የምትይዘው፣ አባብልህ ነው የምትከታተለው። ተግሳጽ ስር እንኳን የምናደርጋቸው እንዲጠፉ ሳይሆን እንዲመለሱ አገልጋይ እንመድብላቸዋለን አይደለም? ስለዚህ እህንና ውራካን በጣም ሰፊ ነው። እና የመንፈሳዊ መሪ እንዳልኳቸው ክርስቶስን የሚመስል ባህሪ ያለው ክርስቶስ ሞተላት። አንተም ለምትመራቸው ሰዎች ሞትህ ነው የምታድናቸው። ነድህ ነው አንተ ቀልጠህ ነው እነሱን ልክ እንደ ሻማ እነሱን እያበራ የምታሳልፍ። ዓለማዊ ግን ጌታ ነው፣ ከብሮ ነው፣ ረግጦ ነው። ኦኬ። ያንን በማድረግ ነው ህዝቡን ተጽዕኖ የሚፈጥረው። ተገባቸው። ቅድም መሪነት ምንድን ነው ያለው? ተጽዕኖ መፍጠር ነው ያለው። አለ ተጽዕኖ አፈጣጠሮ ይሄኛው በማገልገል እነሱን ለጌታ በማቅረብ ኢቭን እነሱ የረገጡት እየሰደቡት እሱ ይቅር እያለ እየለመናቸው። የነፍስ ጉዳይ ነው፣ የህይወት ጉዳይ ነው። ከበድ የሚያደርገው ይሄ ነው። እንደዚህ ደግሞ ለመሆን ሰው አይፈልግም። ሰው በባህሩ ኃጢአተኛ ነው። በባህሩ መከበር ይፈልጋል፣ መሞገስ ይፈልጋል። ባህራችን የሚያደላን ወደ ዓለማዊ ባህሪ መነጥ እንዲሆን ነው እንጂ ባዶ እግር ሄደ ተሰቅለ ተገለ ተገርፈ ተሰድበ በጌታ ዘንድ ያንተ ብድራትን ጠብቀ፣ ይሄ መንፈሳዊ መሪነት ይባላል። ይህንን መሪነት ነው እንግዲህ አሁን በጣም አስቸጋሪ ነው። እንደዚህ አይነት ሰዎች ማግኘትም ደግሞ ስበር ይደፍካል። ለዚህ ነው መሪነት እንደ ቤተ ክርስቲያን እይታ ካየን ጸጋ ነው። ማን ነው ጸጋ ያለው? ፍላጎት ነው። ራስን መስጠት ነው። ስለዚህ ራሱን ማን ነው የሚሰጠው? ማን ነው ህይወቱን አሳልፎ አንተን እንድታልፍ የሚያደርግ? በዚህ በጣም ሰፊ ልዩነት ያላቸው
ስፊ መጻፍን በጻፈበት ስፊ ስንጠነስ እንደምትችልበት ያመራር አይነቶች ናቸው። እንግዲህ ዶክተር ንጽጽሩን ማጠላለን እስቲ ተጨማሪ መጀመሪያ ይህን ጥያቄ በማንሳታችሁ ጌታ ይባርካችሁ ማለት ፈልጋለሁ። ማለት አሁን የዚህ የቤተ ክርስቲያን አመራር ምን ማለት ነው ለሚለው በእግዚአብሔር ቃል የሚመሩ እና በመንፈስ ቅዱስ ምሪት የሚመሩ ማለት ነው ማለት አሁን ጣም ተቸግረን ነው ያለነው። በተለያዩ ቦታዎች ላይ የሚታየው ነገር መንፈሳዊውን ችግር በስጋዊ ቴክኒክ ለመፍታት እየሞከርን ስለሆነ ይሄ ፈጽሞ ማይሆን ነገር ውስጥ ነው ገብተን ያለነው። ጣም እየተቸገረን ነው ያለነው። የእግዚአብሔር ቃል ምልኡ ነው፣ በጣም የነጠረ ነው። በቂ ጋይዳንስ አለው እንዴት መምራት እንዳለብን ማለት ነው። በመጽሐፍ ቅዱሳችን ብቻ ብንመራ በእውነት በጣም ብዙ ችግር ነው የሚፈታ። እና በመጽሐፍ ቅዱስ ላይ የተመሰረተ አመራር መስጠት ማለት ነው። በመንፈስ ቅዱስ ምሪት ላይ የተመሰረተ ያው መጽሐፍ ቅዱስ እና መንፈስ ቅዱስ አንላየው በመንፈስ ተመርቶ ጻፉ ስለምን መጽሐፍ ቅዱሳችን በዛ መንገድ ነው የተጻፈ። ስለዚህ የሚጣል ነገር የለውም። ለሁሉም ኬዝ ለሚያጋጥመን ለሁሉም ኬዝ መጽሐፍ ቅዱስ ውስጥ አሉ ያንን ቆቅልሽ የሚፈታ ነገር ማለት ነው። ስለዚህ በተለምዶ የምናደርገው ነገር አይደለም። በልምምድ ኮርተን የምናደርገው ነገር አይደለም። ይሄ ነገር በየዕለቱ መገለጥን የሚጠይቅ እንቆቅልሽ ሆኖ የሚያስቸግር ነገር እግዚአብሔር ይገልጣል አይደለም። በዳንኤል ላይ እንደተጻፈው ምስጢርን የሚገልጥ አምላክ በሰማይ አለ ተብሎ ተገለጠ ማለት ነው። ስለዚህ በጣም ብዙ ፈተና የበዛበት ነው። መቼም መሪነት ሲባል ዘው ብሎ የሚገባበት አይነት ነገር አይደለም። ቤተክርስቲያን አመራር ማለት በመጽሐፍ ቅዱስ ውስጥ በተጻፉ እውነቶች ላይ ተመስርቶ መምራት ማለት ነው። መጽሐፍ ቅዱስ መንፈስ ቅዱስ በሚለን መሰረት ያው ስለ መንፈስ ቅዱስ አሁን ዝርዝር ነገር ውስጥ አንገባ፣ ይታወቃል። ቃሉ ውስጥ ተገለጡ ነገሮች አሉ። ከዛ እንደዛ ከሆነ እኔ ምን ቸገር አይመስለኝም። እኔ በግሌ ራሱ አሁን ያለውን ኃላፊነት እንዴት ነው ይሄን አገልግሎት የሚወጣው ብዬ ሳስበው፣ እንዴ መጽሐፍ ቅዱስ ካለ መንፈስ ቅዱስ ካለ ምን ችግር አለ ብዬ ነው እነሳው። በዛ ነው የምጽናናው። እውነት ለመናገር እንደዛ ከሆነ አሁን ሰሞኑን የሆኑ ሰዎች አስቸገሩኝ ማለት ነው። በስልክ እንደዚህ አይነት ችግር ተፈጥሯል፣ እንደዚህ ምን ይሻላል። መንፈሳዊ ሰዎች ናቸው እንግዲህ፣ የመንፈሳዊ ዘርፍ ሰው ነው አንዱ የሚደውለው እና አረ ይሄ መንፈሳዊ ችግር በመንፈሳዊ መስመር ነው የሚፈተው አልኩት። መንፈሳዊ ካልሆኑስ አለ። መንፈሳዊ ካልሆኑማ እኔ እዛ ላይ ነው ማበቃው ማቆመው አልኩኝ። ማለት መንፈሳዊ ቤተክርስቲያንን ነው የሚመራው። በመንፈሳዊ ላይን የማይታዘዝ ከሆነ ሰው ምን እሱ ወደ ሌላ ቦታ መሄድ ነው ያለበት። እኔ መንግስት መስሪያ ቤት ውስጥ ነው ብዙ ጊዜ ሲያገለግል የቆየሁትና ወደዛው መሄድ ነው፣ በዛ ላይን መሄድ ነው። አሁን ለማሳሰር ለማድረግ ለማካሰስ ምናምን ከሆነ አለ፣ ሴኩላር የሆነ ተቋማት አሉ፣ በዛ ላይን መሄድ ነው። የእኛ ነገር እስከ ምንድን ነው የሚሄደው? መተዳደሪያ ደንብ የሚባል አለ አይደለም? መተዳደሪያ ደንብ መሰረት የማይገዛ ከሆነ ጠቅላላ ጉባኤ ነው የሚያደርገው። እንደውም ቃሉ የሚለው ምንድን ነው? አንድ ሰው ቢበድልህ ችግር ቢፈጥር መጀመሪያ ከእርሱ ጋራ ዲል አድርጉ ነው አይደለ? ተነጋገሩ። ከዛ ሁለተኛ ሌላ ሰው ጨመር፣ ከዛ እስከ ቤተክርስቲያን ይደረግና ከዛ ጽም ካለ እንደ ምንድን ነው ስሙ እንደ ቀራጭ ቆጥራ ተወው ነው እንጂ ብለው ከዛ በላይ ወደ እስር ቤት ውሰደው ወደ ማነው ስሙ ወደ ፍርድ ቤት እንደዚህ አድርገው አይልም መጽሐፍ ቅዱስ። ስለዚህ በመጽሐፍ ቅዱስ ውስጥ ሁሉ ነገር አለ፣ ሶሉሽኑ እዛ ውስጥ አለ። በሱ መሰረት ካልሆነ የምንመራው በምን እንመራ ነው? እንደ የቤተክርስቲያን አመራር በቃ በስ ላይ የሚመሰረት መሆን አለበት። ከዛ ውጪ ከሆነ ሌላ ነገር ነው፣ በሌላ መንገድ ነው ዲል የሚደረገውና በጣም እየበጠበጠን ያለ ጉዳይ ስለሆነ ነው እግዚአብሔር ይባርካችሁ ያልኩት። በጣም እየበጠበጠን እያስጨነቀን እያስቸገረን ያለ ጉዳይ ስለሆነ ወጣቶችም በአገልግሎት ውስጥ ናቸው ያሉት፣
በዚሁ ላይን ነው መፍታት ቃሉ በሚለው ላይን ነው ቃሉን ስላልተረዳ ነውና ብዙ ጊዜ ስላላነበብ ነው በደጋግመን ምናልባት ካልሆነ በስተቀር ሁሉ ነገር አለ ሁሉ ነገር አለ ጥበቡ እዛ ነው ያለው ዕውቀቱ እዛ ነው ያለው መገለጡ እዛ ላይ ነው ያለው ያላስቸገረን ነገር እንጾማለን እንጸልያለን አይደል በዛ ላይ ይፈታል ማይፈታበት ምክንያት የለም አንነው ስሙ በጣም ከባድ ቻሌንጅ አይደለም አጋጥሞት ነበረው ዳንኤል ሰድራቅ መሳቅና አብደናጎ በጣም ከባድ ቻሌንጅ ነበር ያጋጠማቸው በጣም ሀከተኛ ንጉስ ነው ናብከደነጾር አይደለም የመጣው ህልም አለምኳለ ህልም አለምኳለ ህልሙ ጠፋኛል ህልሙንም አምጡ ፍቺውን ደግሞ ካልነገረ ደግሞ በተሳሳተ መንገድ ልትተረጉም እንደያሰባችሁ መሆኑን ሁሉ ደርሼበታለሁ ሁሉ ይላል ከዛ በኋላ ወዴት ነው የሄዱት ዳንኤል ወዴት ነው ከጓደኞቹ ጋር የሄደው ወደ ጸሎት ነው የሄደው አይደለ ዳንኤልም እየጸለየ ያለ እኩለ ሌሊት ነው ተገለጠ ነው የሚለው ህልሙ በሌላ ሰው ማይንድ ውስጥ የተለቀቀ ህልም እኔ አምኖ መጸለያቸው አይገርም ብራሱ ሌላ ሰው ናብከደነጾር ያለመውን ህልም አሳየን ብሎ መጸለይ ከዛ ደግሞ ፍቺውን ግለጥልን አንድ ነገር ነው አንድ ነገር ነው ነገር ግን ፍቺውንም ህልሙንም ግለጥልኝ ብሎ አምኖ መጸለይ ይሄ ያለ ለምንድን ነው እኛ በተለያዩ ችግሮች ውስጥ ምን ሰቃየው የሚገልጥ አምላክ በሰማይ ስላለ እና ቃሉ እንደዛ ስለሚል በዛ ከሆነን እኛ ችግራችን ይፈታል በእውነት ይፈታል ማይፈታበት ምንም ምክንያት የለም ያጋነን ችግር እንኳን እየተፈታ አይደል የሚያሰቃየው ያጋነን ችግር በኢየሱስ ስም ሲባል አይደለም ይወጣል ሲፎክር ከርሞ ይወጣል አይደል እና በመጽሐፍ ቅዱሳችንና በእግዚአብሔር መንፈስ በኃይልና በብርታት አይሆንም ተብሎ ተጽፏል አይደል በኃይልና በብርታት አይሆንም ማለት ያው በፖሊስ አይሆንም ማለት ነው አይደል በሌላ ነገር አይሆንም ማለት በጎሳ አይሆንም በምናምን አይሆንም በምንም አይሆንም በቃ በእግዚአብሔር መንፈስ ነው የሚሆነው ጉዳዩ በዚህ የሚመሩ ከሆነ ነው እንግዲህ የቤተክርስቲያን አመራር መሆን ያለበት በዚህ ክልል ውስጥ መሆን ነው ያለበት ከዛ ውጭ ከሆነ በእውነት ሌላ ነገር ነው የሚሆነው እና በፍጹም መቋጫም የለውም እንደ ተነታረክን እንቀጥላለን ችግር ውስጥ ነው የምንገባው እኔ እንደዛ ነው የሚረዳው የቤተክርስቲያን ያመራር ነገር ማለት ነው ቀጥታ ዴፊኒሽኑ ሳይሆን እንደው ነገራችን ከዚህ አንጻር መቃኘት አለበት በየሰለማምን ማለት ከህይወት ተሞክሮቻችሁ ጋር ያያያዛችሁ ነው የነገራችሁ ነው ያላችሁትና በጣም የሚያንጽ ነገር ነው እንግዲህ የቤተክርስቲያን አመራር ሲሆን ካለን ውቀት የትምርት ዝግጅት የህይወት ተሞክሮ ኤክስፒሪየንስ በላይ ሪፈርም እናረግለትና አግዘን ምንለው የመለኮት እገዛም ያለበት ጭምር እንደማለት መሆኑ ትልቅ እድል ነው ከዛኛው የሚለየው አንድ ዓለማዊ መሪ ቢቸገር ወደ ላይ አሰራሩን ጠብቆ በመወቀር ወደ ላይ ሊያመለክት ይችላል የቤተክርስቲያን አመራር ግን ይሄ እድል ስላለው ትልቅ ነገር ነው አሁን ባላችሁት እንደ ወደ ቤተክርስቲያን ጉዳይ ገባንና እስቲ በዛው ዶክተር ምን ተቀጥልልናል ፊት ሎሊያዊ ይባል ነበር አሁን አገልጋይ መሪነት የተባለው ነገር አገልጋይ መሪነት ምንድን ነው መጀመሪያ እንዴት ነው ፍቺውን የሱን ፍካሪና አያይዘህ ደግሞ በቤተ ክርስቲያን ምን ያህል እየተተገበረ ነው በአሁን ወቅት እሱን ይልንና ተጨማሪ ደግሞ እንቀጥላለን ማለት ያው የመሪነት ዘዴዎች የሚባሉ ብዙ ናቸው የሊደርሺፕ ስታይልስ ብዙ ናቸው አንዳንዶቹ ሲጠቀሱ ነበር በዶክተር ዝናሪም ትራንስፎርሜሽናል ሊደርሺፕ የሚባል አለ ትራንዛክሽናል ሊደርሺፕ የሚባል አለ ሲቹዌሽናል ሊደርሺፕ የሚባል አለ ካሪዝማቲክ ሊደርሺፕ የሚባል አለ ብዙ አይነት አባታዊ የሚባለው አይነትም አለ ብዙ አይነት ነገሮች ናቸው ያሉት አሁን ልክ ተጽኖ ሰው ዞሮ ወደ ተጽኖ ወደሚለው ነገር መጣ እንደምንለው አይነት ነገር አሁን ዓለም ወደዚህ ነው የመጣው ወደ አገልጋይ መሪነት ሰርቫንት ሊደርሺፕነት ነው የመጣ ያለው ይሄ ጌታ ኢየሱስ ክርስቶስ የተናገረው ነው ጌታ ኢየሱስ ክርስቶስ የተናገረው ላይ በእናንተ ዘንድማ እንዲህ አይሆን በዓለም ዘንድ አገልጋዮች ሳይሆኑ ጌቶች ናቸው የሚባሉት ጌታ ነው የሚባለው
ነገራችን ላይ አምባገነናዊ የሆነ አውቶሮቴቲቭ የሆኑ ስታይሎችም አሉ። ብዙ ናቸው። ዲክታተርሺፕ ምን ማለት ነገር ነው ያለው? ስታይሉ ብዙ ነው። እና ጌታ ኢየሱስ የሰጠው ዴፊኒሽን ነው አሁን እዚህ ላይ እንግዲህ ማምጣት የሚችለው። እሱ ሚለው የእናንተ የበላይ ሊሆን የሚወድ አገልጋያችሁ ይሁን። እንግዲህ መንገዱ በማገልገል ነው ማደግ የሚለው እና የአገልጋይነት የአገልጋይ መሪነት ጌታ ከመሆን በተቃራኒው ያለው ነገር ማለት ነው። ፈላጭ ቁራጭ አለመሆን ማለት ነው። ፈላጭ ቁራጭ መሆን የትም አላደረሰም ማለት ስምምነት ላይ ሊደረስ አይችልም። መቼም አንዱ ትዕቢተኛ ሆኖ ሌላውን እየናቀ ሌላውን እያዘዘ በኮማንድ አይነት አስተሳሰብ ቸርች በፍጹም ልትመራ አትችልም። ትእዛዝ በመስጠት ሊሆን አይችልም። በማገልገል የሚገኝ ውጤት ነው እና አገልጋይነት የሚለው የኢየሱስ ክርስቶስን ፈለግ ተከትለን ኢየሱስ ክርስቶስ የሰጠውን ዴፊኒሽን ነው እኛ እንግዲህ ሼር የምናደርገው። ከዛ የበለጠ ዴፊኒሽን ሊመጣ የሚችልም አይመስለኝም። እና የሄርማን ሊደርሺፕ የሚባለው ዓለምም አሁን ወደዚህ እየዞረ ነው ያለ። አሁን እንደዛ እየሆነ ያለ ያው ዞሮ ዞሮ አሁን አላዋጣም። ዲክታተርሺፑ አላዋጣም። አውቶሪቴቲቭ የሚባለው አላዋጣም። የትኛውም ሌላ ኢቭን ትራንስፎርሜሽናል የሚባለው ትራንዛክሽናል የሚባለው አላዋጣም። ወደዚህ ነው የሚመጣው። ምንድነው አሁን እዚያ ላይ ጥንቃቄ የሚያስፈልግ ነገር፣ አንዳንድ ቦታ ላይ አገልጋይ መሪም ሆኖ ወይም ሰርቫንት ሊደርሺፕ ስታይል እየተከተለም ቢሆን አንዳንድ ቦታ ላይ ዲክታተር መሆን የሚገባ ቦታም ሊያጋጥም ይችላል። በነገራችን ሊያመጣ ይችላል። ሲቹዌሽናል ሊደርሺፕ፣ ትራንዛክሽናል፣ ትራንስፎርሜሽናል የሚባሉ ነገሮችም ቦታ ቦታ አላቸው። አሁን ዶሚኔት ማድረግ ያለበት ስታይል ይሄ ነው ለማለት ነው። በጣም ትልቅ ቦታ መሰጠት ያለበት ጉዳይ ይሄ ነው ለማለት ነው። ይሄ በቸርች ውስጥ ምን ያህል እየተተገበረ ነው የሚለው ነገር እኔ በሚገባ እዛ ጌታችን ኢየሱስ ክርስቶስ በተናገረው ልክ በእንደዚህ አይነት መንገድ እየተገበርን ነው ብዬ ደፍር መናገር አልችልም። በጣም ብዙ ጉድለት ያለበት ነገር። ጌታ ኢየሱስ ክርስቶስ የደቀ መዛሙርትን እግር አይደል እንደ ያጠበ። እጅ ማጠብና እግር ማጠብ ልዩነት አላቸው። እግር የዛን ጊዜ እንግዲህ እንደዚህ አይነት ነገር ላይኖርም ይችላል። የተጫማ ነው ምናምን ነገር፣ ብዙ ነገር የረገጠ ነው እግር እኮ። ብዙ ቆሻሻ ነገሮችን ሊሰበስብ የሚችል ነገር ነው። ያንን እኔ ማምር ሆኜ እግራችሁን ካጠብኩ እንኳን እግር ማጠብ እና አንዳንዱ መሪ በአንዳንድ ቦታ ላይ የምናየው እኮ ማን ነው እንደዚህ አይነት ስልጣን ከየት ነው ያገኙት ያስብላል። እንዲህ አይነት የሚወርፍ እንዲህ አይነት ንግግር እንድናገሩ የፈቀደ ማን ነው የሚያስብል አምባገነንነት በእውነት አለ፣ ብዙ ቦታ አለ። ሰርቫንት ሊደርሺፕ ማለት መለሳለስ ማለት አይደለም። መለሳለስ ማለት አይደለም ማለት ቅልስልስ ማለት ማለት አይደለም። አይደለም አለው የራሱ መስፈርት አለው አይደል? በራሱ መንገድ ሀምብል ሆኖ ማገልገል ማለት ነው። በትህትና ማገልገል ማለት ነው። እነሱ እንዳ በትህትና የማናገለግል ከሆነ በአንድ ቃል እኮ በጣም ብዙ ቸርቹን ለቆ የሚሄዱ ሰዎች በተለይ ወጣቶች አካባቢ ላይ በትህትና ማገልገል ቁልፍ ነገር ነው። ቁልፍ ነገር ነው። ማን ሆኖ ነው ይላል እኮ ወጣቱ። ከየት አመጣው እንዲህ አይነት ነገር? መጽሐፍ ደግሞ አንዱ ሲናገር አንድ ጊዜ መተዳደሪያ ደንቡን የቃለ ሕይወትን መተዳደሪያ ደንብ በጣም እየጠበቁ ናቸው አለ አንዱ ሲናገር ማለት ነው። ለምንድን ነው ወጣቶቹ በጣም እየጠበቁ ናቸው ሲባል መተዳደሪያ ደንቡን እየጠቀሱ እነዚህን የሚያገለግሉ ሽማግሌዎችን ልክ ልክ ለማድረስ ፈልገው ነው። ከዛ እያመጠሩ እንደዛ አይነት ነገር ውስጥ ያሉትን ወጣት እንኳን አምባገነን ሆነ ትሁት ሆነህም ከባድ ነው። ትሁት ሆነህም ከባድ እና ስለዚህ ይሄ ቸርች ውስጥ ቸርች ወጣት አልባ እየሆነች እንድትሄድ የሚያደርግ ነገር ይሄ ስታይል ተግባራዊ ካለመሆኑ የተነሳ ነው። እውነት ለመናገር በትህትና እያገለገልን ካለመሆኑ የሚመነጭ በቃ ሽማግሌ ፊቱን እኮ ሊያኮሳትር ይችላል። በነገራችን ሽማግሌ መሆኑን ማሳወቅ እኮ አይገባም። አይደለም ሽማግሌ ተመርጦን አይደለም ሽማግሌ የሆኑ እሳ ሽማግሌ ስለመሆኑ ሁልጊዜ እንድነገር መጠበቅ የለበትም መቼም እና እያኮታስተረ ራሱን
ማስቸገርም የለበትም መቸገርም የለበትም። ለማንኛውም ይሄ የአገልጋይነት ነገር በቸርች ውስጥ በሙሉነት ሳይሆን እንደው በከፍልም እየተተገበረ ነው ብዬ ማለት አልችልም። በጣም ቻሌንጂንግ ነገር ነው ያለው፣ ፈተና የበዛበት ጉዳይ ነው ያለው ይመስለኝ። በፐርሰንት በምናምን ማስቀመጥ ጥናት ሊጠይቅ ይችላል። የኔ ፐርሰፕሽን ነው እንግዲህ እስካሁን ካየሁትም ነገር ስነሳ የትህትና ጉድለት፣ ሲሪየስ የሆነ የባህሪ ጉድለት አለ። ያው እንደ ነጥብም በጣም ጥሩ ነጥብ አለ፣ ስለ ባህሪ የምናገር ነገር አለ። እዛ ላይ በደንብ ዲዌል እናደርጋለን፣ እንነጋገራለን። ግን ያንን ባህሪ ባልተላበሰ መንገድ ስለሚኬድ በጣም ብዙ የሆነ ፕሪሲደንስ ነው ያለው። ፕሪሲደንስ ምንድን ነው ማለት? እንደሚገባ በአገልጋይነት መንፈስ ባለማገልገላችን ምክንያት አሉታዊ የሆኑ ተጽዕኖዎች፣ አሉታዊ የሆኑ ውጤቶች ናቸው እየመጡ ያሉት። እና ማባበል ማለትም አይደለም፣ በነገራችን ላይ ይሄ አገልጋይነት መሪነት ማባበል ማለት አይደለም፣ መሸንገል ማለት አይደለም፣ በፍጹም አይደለም። እውነቱን በፍቅር መያዝ ማለት ነው፣ ትክክለኛውን ነገር በፍቅር መያዝ ማለት ነው። ስርዓት ባለ መንገድ እግዚአብሔር ቃል በሚለው መሰረት ማገልገል ማለት ነው። እና እኔ በእንደዚህ አይነት መንገድ ነው ይሄኛውን ጉዳይ የምረዳው። እና ይሄ ነገር በእውነት ለመናገር በሁሉም ቸርች በአጥቢያ ኢቭን በመጽሐፍ ቅዱስ ቡድን ጥናት ውስጥ በሌላም ቢሆን ይሄ መንፈስ ቢዳብር ቤተክርስቲያናችን ብዙ ወንጌል ልታሰራጭ ትችላለች። ያላመኑ ሰዎች ወደ ጌታ ሊመጡ ይችላሉ፣ ያሉት ደግሞ ይቆያሉ፣ ያሉት ደቀ መዝሙር ሆነው ይቆያሉ። እና ይሄ ቶሎ ቶሎ መገለባበጥን መዋጨቅ የመሳሰለ ነገርን ሁሉ ይከላከላል። ይሄ ጉዳይ በደንብ ከተተገበረ ማለት ነው። እና እኔ እንደሱ ነው ገባኝ። እንግዲህ ዶክተር በዚሁ ላይ ተጨማሪ በሰርቨንት ሊደርሽፕ ፍካሬውን ፍቺውንና እንደው በቤተ ክርስቲያን በምን ደረጃ እየተተገበረ እንዳለ እንደው ያለውን አተያይ ተጨማሪ ነገር። ኦኬ እንግዲህ ቅድም እንዳልኩት ብዙ ቲዮሮች አሉ፣ ንድፈ ሀሳቦች ነው የምንላቸው። ቅድም ወንድምም መጨማመራቸውም ያልነካቸውም አሉ፣ ብዙ ናቸው ቲዮሮቹ። ቲዮሮቹ እንዴት መጡ? እየተከበረ ያለው የአመራር ንድፈ ሀሳብ አጥኚዎቹ ያጠኑና የተሻለ ደግሞ ያመጣሉ። እና በአሁኑ ሰዓት ኮንተምፖራሪ ቲዮሪ ከሚባሉት አንዱ ሰርቫንት ሊደርሽፕ ነው። ምንድነው መንፈሱ? ይሄ የተወሰደው ከክርስቶስ አመራር የተወሰደ ነው። ስሙ ራሱ ቲዮሪውም ራሱ አምጮቹም ከዛው ነው ያመጡት። ስለዚህ የሰርቫንት ሊደርሽፕ ወይ ደግሞ የአገልጋይ መሪነት ንድፋስ ምንድን ነው የሚለው የሚያስተምረው ሰዎች ለመሪነት ሲመጡ ምን ኢንቴንሽን ይዞ ይመጣሉ ነው። ሰዎች ወደ መሪነት ሲመጡ ለማገልገል ነው የሚመጡት። ክርስቶስን ይጠቅሱና እሱ የመጣው እግር አጥቦ ነው ያሸነፈው፣ ሞቶ ነው ያዳነን። እሱ የሞተው እኛን ለመማረክ ነው፣ እኛን ከአባት ጋር ለማስታረቅ ነው፣ እኛን ደግሞ የእግዚአብሔር የተቀማንን የእግዚአብሔር ልጅነትን ስልጣን ለመመለስ ነው። ይሄ እንግዲህ እንደዚህ ሆኖ እያለ ሰዎች አሉ፣ በዓለም ላይ የሚጠቀሱ አሉ። ለምሳሌ እነ ማንዴላ የደቡብ አፍሪካው ፕሬዚደንት ነበሩት እና 28 ዓመት ታስሯል የሰውዬ ለዚህ ህዝብ ነፃነት። እኔ እሱ የታሰርበትን እስር ቤት ጎብኝቻለሁ። ሰው ቀን ውስጥ አይላንድ ላይ ነው ያለው። መቆም ይችላል፣ መቀመጥ ይችላል፣ ግን መተኛት አይችልም። 28 ዓመት ነው እዚያ የታሰረው። የሰው የታሰረው ጥቁሮችን ከፈረንጆች አፓርታይድ አገዛዝ ነጠ ለማውጣት ነው። እንደ አቅጣም በምጎበኝበት ጊዜ የዛ ወይን ቤት አስተዳዳሪ አብሮ የታሰሩ ጓደኛው ነበረ። የኔ እስር ቤት ነው የሱ ያስጎበኝ ነበረ። 28 ዓመት ታስሮ ተፈታ። የመጀመሪያው የደቡብ አፍሪካ ጥቁር ፕሬዚዳንት ሆነ። ሁለተኛው ጊዜ አልችልም አሉ፣ አረፉ። ለማን ኖሩ? ለጥቁር ደቡብ አፍሪካውያን ህይወቱን ሰጠ ማለት። የራሱ ቤት እንኳን የሰራው የደቡብ አፍሪካ እስላምስ ኤሪያ መካከል ነው። ቤቱን ጎብኝቻለሁ እና ይህን አይነት ሰዎች አሉ። ሁለተኛ የኢንዲያኑ መሪ ኢንዲራ ጋንዲ። ኢንዲራ ጋንዲ ልብሱን እንኳን ብታዩት ማህተማ ጋንዲ ብታዩት ልብሱን ብታዩት አለባበሱ ራሱ ምን ይመስላል? እና የተገደለውም በፈረንጆቹ ነው። እንደዚህ አይነት ሰዎች ሰርቫንት ሊደርሺፕ ናቸው። የካቶሊኳ ማዘር ትራዛ
ይድመው ይድመዋን ስጡት ለሰዎች ነው። የታንዛኒያው ጁለስ ነረረ እንደዛ አይነት ሰዎች ለራሳቸው ሳይሆን ለሰዎች ኖሮ ሰዎች ነጥ ያወጡት ናቸው። ጁለስ ነረረ ሶሻሊዝም የድህነት ጥበቃ ስርዓት ነው ያመጣው እሱ የተከላከለው እሱ ነው። እና በሰዎች መካከለም የምትጠቀሱ የአሜሪካው ማርቲን ሉተር ኪንግ ፖለቲከኛ ጥቁር ሬስ ለቆ ካይኖ ያን ቸርች መሪ ነው ኮይዘው ሰውየው እና እነ ጥቁር ሰው ያለው ወደፊት አሜሪካን የሚመራ ብሎ በጥሩ ተገደለው ግን ኦባማ መጣው ስንት አመት በኋላ እሱ ከሞተ በኋላ እና ምንድነው ለማገልገል መምጣት ቤተክርስቲያን ውስጥ ስናይ የዛሬ ምናየው በኢትዮጵያ ቤተክርስቲያን ላይ የተጻፈ የተጠና ጥናት እና አላገኘው ምን እንደምትመስል ግን ባለኝ ኤክስፒሪየንስ እንደነገርኳችሁ ራስን ቤተክርስቲያን ማመልክበት ቤተ እምነት ውስጥ ከሰንደይ ስኩል እስከ ትልቁ ምርነት መርቻለሁ። በወንጌላዊ ህብረት ውስጥም መመርነት ሰፊ ጊዜ መርቻለሁ። ኦኬ ከመራው ቸርች አንዱ ቃልዮት ናት። ያንዳንዱን ቸርች አቃሉ ጭንቅራቸው ስምላን ናቸው። ብዙም አይለያየው ቃልዮትም በሉ ምሎ ወልም ገሉ በካንዶስም በሉ የተቀደዱት ካንዶ ወንዝ ነው። ኦኬ